የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በሩሲያ ዩክሬን ጦርነት ዋና ዋና ክስተቶችን የምትሰሙ ይሆናል ሩሲያ በዚህ ወር በዩክሬን ላይ ትልቁን የአየር ጥቃት በመሰንዘረ በሶስት ክልሎች ከባድ ውድመት አስከትላለች በማይኮ ላይ በኦዴሳ በደቡብና በማከላ ዩክሬን ውስጥ ኪሮ ቮራድ በሚሳይል ማዕበልና በድሮን መንጋት መትተዋል የዩክሬን አየረድ የመከላከያ ስርዓቱ ከአባአራት ሸሄድ ሰዋል በአውሮፕላኖች መካከል 3ላሳ አራቱን ማውደሙን አስታውቋል። በኬርሰን ከተማ ሩሲያ ፈጸመችው ጥቃት ቢያንስ ሶስት ሴቶች ተገድለዋል የዩክሬን ፕሬዝደንት ጽህፈት ቤት ኃላፊ አንድሪ ያርማክ እንደተናገሩት በዩክሬን ኬርሰን ከተማ ቢያንስ ሶስት ሴቶች ተገድለዋል ይህ ያለ ፑቲን ሩሲያ ወታደራዊ ወጪን በሰባ ጥፍ ከፍ አድርጋለች ብለዋል በ2024 ሩሲያ የመከላከያ ወጪን በሰባ በመቶ ጭማሪ በማድረግ ወደ 18 ትሪሊዮን ሩብል ወይንም 11 ቢሊዮን ዶላር ለማሳደግ ተዘጋጅታለች ሲል የፋይናንስ ሚኒስቴሩ አስታውቋል በእቅዱ መስረት የመከላከያ ወጪው ከጠቅላላ ከሀገር ውስጥ ምርት ስድስት በመቶ ያህሉ ይሆናል በሌላ በኩል ፑቲን ከቼቼን መሪ ራምዛን ካዲሮቭ ጋር እንደተገናኙ የመንግስት የቴሌቪዥን አቅራቢ ፓቬል ዛሩቢን ተናግረዋል ውይቱ የተካሄደው የካዲሮ በአስራዎቹ ዕድሜ ውስጥ የሚገኘው ልጁ ቁርአንን በማቃጠል የተከሰውን የዩክሬን እስረኛ ሲደበደብ የሚያሳይ ቪዲዮ ከታተመ ከሶስት ቀናት በኋላ ነው ተብሏል በተመሳሳይ መረጃ የፈረንሳይ መከላከያ ሚኒስትር ሴባስቲን ሌኮርኑ በኬቭ ከዘለንስኪ ጋር በተነጋግሩበት ወቅት የጋራ የጦር መሳሪያዎችን ማምረት በሚቻልበት ሁኔታ ላይ ተወያይተዋልም ሌኮርኑ እና ዜሌንስኪ ከክረምት በፊት የዩክሬን አየር መከላከያን ለማጠናከርም ተወያይተዋል የባይደን አስተዳደርም በጥቅምት ወር በዩኤስ አውሮፓ ህብረት ስብሰባ ላይ በዩክሬን ላይ ያለውን ትብር ያጎላል ተብሎ ተጠብቋል የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በበኩላቸው የዩክሬን ጦር ሩሲያ ላይ ባካሄደው የመልሶ ማጥቃት ዘመቻ ቀስ በቀስ ወደፊት እየገሰገሰ ነው ብለዋል ስቶልተንበርግ ከዩክሬን ፕሬዚደንት ቮሊሚ ዜንስኪ ጋር በጋራ በሰጡት መግለጫ የሩሲያ ወታዶች ለሞስኮ ኤምፔሪ ተቀብያል ሽንገላዎች እየተዋጉ ነው ብለዋል ይበንዲ እንዳለ የሩሲያው ፕሬዝዳንት ቪላዲሚር ፑቲን በዚህ ወር መጀመሪያ ላይ በሩሲያ በተያያዙ የዩክሬን ክልሎች የተካሄዱ ምርጫዎች ሙሉ በሙሉ ወደ ሩሲያ ለመቀላቀል አንድ እርምጃ መሆኑን ተናግረዋል ዩክሬንና ምዕራባውያን በዶኔስክ ሉሃንስክና ኬርሰን እንዲሁም ዛፓሪዚያ ክልሎች የተካሄደውን ድምፅ ህገወጥ በማለት አውግዘውታል የዩክሬን ኢነርጂ ሚኒስቴር እንዳስታወቀው የሩሲያ ሚሳኤሎች በአንድ ሌሊት በደቡብ ዩክሬን የሚገኘውን ጥምር የሙቀትና የኃይል ማመንጫ ጣቢያ ላይ ጉዳት አድርሰዋል ጥቃቱ በተፈጸመበት ጊዜ ጣቢያው ስራ ላይ ያልነበረ ቢሆንም መጋዝኑ በሳት ጋይቶዋል እሳቱ በመጨረሻም ጠፍተዋል ብለዋል በሌላ በኩል የዩክሬን ብሔራዊ ብሮድካስት እንደዘገበው የዩክሬን አብራሪዎች በኤፍ አስራ ስድስት ታዋቂ ለተጨማሪ ስልጠና ወደ ባህር ማዶ ከመሄዳቸው በፊት በቪአር ሲሙሌተሮች በመታገዝ በውጊያ ትልኮ ላይ እንዴት እንደሚያበሩ እየሰለጠኑ ይገኛል የአውሮፓ ህብረት የዩክሬን ስደተኞችን የመጠበቅ እርምጃ እስከ መጋቢት 205 ድረስ አራዝሟልም ተብሏል የስፔን የሀገር ውስጥ ጉዳይ ሚኒስትር በአሁኑ ጊዜ ከአራት ሚሊዮን በላይ ዩክሬናውያን በአውሮፓ ህብረት ውስጥ እንዳሉና ድጋፍ እንደሚደረግላቸው ተናግረዋል የአግራ ስምነት በአውሮፓ ህብረት ውስጥ ያሉ ዩክሬናውያን የሥራ ገበያ ህክምና እንክብካቤና ትምህርት እንዲያገኙ ያስችላቸዋል ይህ በእንዲህ እንዳለ የካዛኪስታን ፕሬዚደንት ሀገራቸው ሩሲያ ከማዕቀብ እንድታመልጥ እንደማትረዳ ተናግረዋል ፕሬዚደንቱ ከጀርመን መንግሥት ኦላፍ ሾልስ ጋር ከተነጋገሩ በኋላ ነው ይህንን ያሉት ብሎዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ ሩሲያ በዚህ ወር በዩክሬን ላይ ትልቁን የአየር ጥቃት በመሰንዘር በሶስት ኪሎች ከባድ ውድመትን አስከትላለች በማይኮ ላይ በኦዴሳ በደቡብና በመከላዊ ዩክሬን ውስጥ ከባድ ጥቃት ተሰንዝሯዋል ኪሮ ቮራድ በሚሳኤል ማዕበልና በድሮን መንጋ ተመታለች የዩክሬን አየር ኃይል የመከላከያ ስርዓቱ ከአባአራት ሸሂድ ሰዓል በአውሮፕላኖች መካከል 3 አራቱን ማውደሙን ገልጿዋል በኬርሰን ከተማ ሩስ ያፈጸመችው ጥቃት ቢያንስ ሶስት ሰዎች እንደ ሞቱም ተገልጿዋል የዩክሬን ፕሬዚደንት ጽህፈት ቤት ኃላፊ አንድሪ ያርማክ እንደተናገሩት በዩክሬን ኬርሰን ከተማ ቢያንስ ሶስት ሰዎች በሚሳኤል ጥቃት ተገድለዋል ከቸርሰን ክልል አቃቢ ህግ ጽፈት ቤት እንዳለው የሩሲያ ኃይሎች በከተማው ከሚገኙት የመኖሪያ አካባቢዎች በአንዱ ላይ ጥቃት ሰንዝረዋል የተገደሉ ሶስቱ ሴቶች ጥቃቱ በአካባቢው ላይ ባረፈበት ወቅት በአንዱ መንገድ ላይ ውጭ ላይ ነበሩ ብለዋል ሁለት ትናንሽ ልጆች ከስፍራ ወደ ህክምና ተወስደዋል በዶክተሮች ተመርምረዋል እናም አንድ የስነ ልቦና ባለሙያ በአሁኑ ጊዜ ከእነሱ ጋር እየሰራ ነው ሲል አቃቢ ህጉ ቢሮ አክሎ ተናግረዋል በሌላ መረጃ ሩሲያ ወታድራዊ ወጪን ከፍ አድርጋለች ፕሬዚደንት ፑቲን ሩሲያ ወታደራዊ ወጪን በሰባ እጥፍ ከፍ እንዳደረገች ገልጸዋል በ ሩሲያ የመከላከያ ወጪን በሰባ በመቶ ጭማሪ በማድረግ ወደ 18 ትሪሊዮን ሩብል ወይም 11 15 ቢሊዮን ዶላር ለማሳደግ ተዘጋጅታለች ሲል የፋይናንስ ሚኒስቴር አስታውቀዋል በእቅዱ መሠረት የመከላከያ ወጪው ከጠቅላላ ከሀገር ውስጥ ምርት 6 በመቶ ያህሉ ይሆናል የሩሲያ ባለሥልጣናት በቀጥለው ጦርነት ምክንያት የበጀቱ መጨመር አስፈላጊ መሆኑን ተናግረዋል የክሬምሊን ቃል አቀባይ ዲሚቲ ፔስኮቭ በ 204 የሩሲያ የፋይናንስ ዲፌንስ ሚኒስትር ረቂቅ በጀት ከተለቀቀ በኋላ አሙስ ስለ ጭማሪው አስተያየት ይህም ከ2023 ጋር ሲነጻጽር የ የመከላከያ ወጪዎችን ያሳያል ሐሙስ በተካሄደው የኮንፈረንስ ጥሪ ወቅት አስተያየት እንዲሰጡ የተጠየቁት ፔስኮቭ የአይነቱ ጭማሪ የግድ አስፈላጊ መሆኑን ገልጽ ነው ብለዋል ምክንያቱም የምንኖረው በድብልቅ ጦርነቱ ስለሆነ ልዩ ወታደር ዘመቻውን እንቀጥላለን ብለዋል በእኛ ላይ የተካሄደውን ድቅል ጦርነት ማለቴ ነው ይህ ደግሞ ከፍተኛ ወጪ ይጠይቃል በማለት ተናግረዋል የፋይናንስ የስራ ዕለት በሞስኮ በተካሄደው የፋይናንሽያል መድረክ ላይ ስለ ሩሲያ በጀት ለ2024 ቅድሚያ ስለሚሰጣቸው ጉዳዮች ሲጠየቁ ወጪው ላይ የበጀት ቀዳሚ ትኩረትን አጽኖ ሰጥተዋለም የበጀቱ አወቃቅር ዋናው አጽኖት ድላችን ማረጋገጥ ነው ብለዋለም። ይህ በጀታችን ላይ ትልቅ ጫና ይኖረዋል ነገር ግን ይህ በእርግጠኝነት የእኛ ቅድሚያ የሚሰጠ ጉዳይ ነው ሲሉ ማክለዋል የሩሲያ የውጭ ጉዳይ ምንስ ሰርጌ አሜሪካ አሜሪካና ሌሎች ለዩክሬን እርዳታ የሚሰጡ አጋሮች ከሩሲያ ጋር በቀጥታ ጦርነት ላይ ናቸው በማለት ተናግረዋል በሌላ መረጃ የባይደን አስተዳደር በጥቅምት ወር በዩኤስ አውሮፓ ህብረት ስብሰባ ላይ በዩክሬን ላይ ያለውን ትብብር ያጎላል ተብሏል የዩኤስ ፕሬዚደንት ጆ ባይደን የአውሮፓ መሪዎችን በዋይት ሀውስ በጥቅምት ወር እንደሚያስተናግዱ በመግለጽ በዩኤስኤ እና በአውሮፓ ህብረት በተለይም በዩክሬን መካከል ያለውን ትብብር እንደሚያጎላ ይጠበቃል ሲል ዋይት ሀውስ ሐሙስ ማለዳ አስታውቀዋል ከዩክሬን በተጨማሪ መሪዎቹ የዩኤስ አውሮፓ ህብረት ጥረቶችን በአስተማማኝ እና ጠንካራ በሆነ የአቅርቦት ሰንሰለቶች ላይ በመመስረት አለም አቀፍ የንጹህ ኢነርጂ ኢኮኖሚ እና በጅታል መስተልማት እና ቴክኖሎጂዎች ውስጥ ብረን ይቀጥላሉ ሲሉ የዋይት ውስ ፕሬስ ጻፊ ካሪን ዣን ፒየር በሰጡት መግለጫ ተናግረዋል አክለውም የኢኮኖሚ ጥንካሬን ለማጠናከር ተያያዥ ችግሮችን ለመፍታት የጋራ ተግባራትን ይገመግማሉ ብለዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤሰቡኑ መረጃ ከወደዳችሁ ደግሞ በላይ ቅሽር ድጋፋችሁን አሳዩ